ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኛ ቴሌቪዥን የወቅታዊ ዝግጅታችን ተጀምሯል። በዛሬው የወቅታዊ ዝግጅታችን እንግዲህ በሪፖርተር ጋዜጣ ላይ ፕሮፌሰር ባህሩ ዘውዴ በአገራዊ ምክክሩ ታሪክ ላይ ብቻ መንጠልጠል የለበትም የሚል ሀሳብ አንስተዋል። ከዚህ በተጨማሪም ሁለት አይነት የታሪክ ጸሐፊዎች አሉ። አንደኛው ፖለቲካ ተጭኗቸው በፖለቲካ ስሜት ወይም ደግሞ ፖለቲካ ይዘት ያለውን ልክ ታሪክ አስመስለው የሚያቀርቡ፣ ሌሎቹ ደግሞ ትክክለኛ የታሪክ ጸሐፊዎች አሉ። እነዚህ የፖለቲካ ወገንተኝነት ያላቸው ጸሐፊዎች ለአገሪቱ በየቦታው የታሪክ ሽሚያ እንዲኖር ታሪክ እርስ በራሱ እንዲጣረስ የማድረግ ነገር እየተፈጸመ ያለው በእነዚህ አይነት ሰዎች ነው የሚል አንስተዋል። እሱን በተመለከተ እንግዲህ ዛሬ ልንዳስስላችሁ ወደ እናንተ ይዘን ቀርበናል። እኔ በመስተንግዶ ጎበዜ ሲሳይና ዘሩባቤል አለማየሁ ባልደረባዬ እዚህ ስቱዲዮ ተገኝተናል። መልካም ቆይታ። ዘሩባቤል፣ ሰሞኑን እንግዲህ በሪፖርተር ጋዜጣ በአዲስ አበባ ዩኒቨርሲቲ የታሪክ ተመራማሪው ፕሮፌሰር ባህሩ ዘውዴ አገራዊ ምክክር ታሪክ ላይ ብቻ መንጠልጠል የለበትም በሚል ርዕስ እና ሌሎች ተጓዳኝ ጉዳዮችን አንስተዋል። በተለይ በፖለቲካ ሰዎች ታሪክ ስለሚተረጎም ነው ታሪክ የጸብ መነሻ የሆነው እንጂ ታሪክ የጸብ መነሻ ሆኖ አያውቅም፣ የትም ቦታ ላይ እንደ ማስተማሪያ ነው የሚሆነው የሚል ነገር ተናግረዋል። እና ሌላው የጋራ የሆነ ታሪክ ለወጣቱ ወይም ለአዲሱ ትውልድ እየተነገረው አይደለም። የጋራ ታሪክ ብሎ ነገር የለም። ሁሉም በየራሱ በየንፊናው ይሄዳል። ያኔ ፖለቲከኞች እየወሰዱ ይግቱታል። መጨረሻ ላይ አሁን ያለውን ውጤት ይዟል። አሁን የምናየው ነገር የዚያ ውጤት ነው። ስለዚህ ታሪክ በተለያዩ ሀገራት ምንድን ነው የሚሉ አንድ የጋራ ታሪክ አላቸው። ለህዝቡ ለትውልዱ ያን ይመግባሉ። ከዛ በኋላ አንድ የታሪክ አረዳድ እንዲኖረው ያደርጋሉ። ከዚያ ውጭ ያለውን ሌላ ሰው ቢጽፍ ይሄ ትክክል አይደለም ተብሎ ያ ትክክል እንዳልሆነ የታሪክ ባለሙያዎች ማህበር ወይም ደግሞ በማክርት ስላለ በዚያ ላይ እንዲሁ ማንም ሰው እየተነሳ ታሪክ አይጽፍም። ምክንያቱም የጸብ መነሻ እንዳይሆን ስለሚፈለግ። ስለዚህ ኢትዮጵያ ውስጥ የተፈጠረው ሌሎች ሀገሮች በጥንቃቄ የያዙትን ጉዳይ ኢትዮጵያ እንዲሁ ከመሬት የተነሳ ፖለቲከኛ ታሪክ እያለ ይጽፋል። አንዳንዱ በፍጹም ማስረጃ በሌለው ነገር ላይ ተነስቶ ነው ታሪክ እያለ እየጻፈ ለዛሬው ለፖለቲካ ቁርሾ መፈጠር ምክንያት የሆነው የሚል ነገር አንስተዋል። እና ይህን በተመለከተ አንተም የተወሰነ ለመዳሰስ ሞክረ ነበር። እስቲ እሱን እንመልከት። አሁን እንግዲህ ኤመረስት ፕሮፌሰር ባህሩ ዘውዴ እንግዲህ በበርካታ የታሪክ መጽሐፎቻቸው የምናውቃቸው ግዘፍ የሚነሱ የታሪክ ጸሐፊ እንደሆኑ ይታወቃል። ትናንት በወጣው የሪፖርተር ጋዜጣ ጋር ያደረጉት ቆይታ በተለይም የሀገራዊ ምክክሩ እየተቃረበና ሂደቱም ከመጀመሩ ጋር አንስቶ ታሪክ ምን ያህል ቦታ ሊኖረውና ስፍራ ሊኖረው ይገባል ከሚለው አንስቶ በፖለቲካችን ውስጥ እስካሁን በመጣንበት መንገድ ታሪክ ምን አይነት ሚና ነበረው፣ በተለይ ከሶስት አራት መጋቢቶች ጀምሮ የተከሰቱት የነውጥና የአለመግባባቶች ችግሩ ምንድን ነው፣ አለመረጋጋት ምንድን ነው ችግሩ የሚለውንም ነገር አንስተዋል። እንግዲህ እሳቸው ከምንጩ ሲጀምሩ የታሪክ ትርክቶች በህዝቡ መሀል የፈጠሩት ቅራኔ ለመፍታት ስለተደረገው ሙከራም አንስተዋል። እንግዲህ በተለምዶ ያ ትውልድ የምንለው የሶሻሊዝም አቀንቃኝ የነበረው ትውልድ እንግዲህ በመጀመሪያ በዋለልኝ መኮንን በተጻፈ ጽሁፍ እንደነበር ነው እንግዲህ የብሔረሰብ ጥያቄ ኢትዮጵያ ውስጥ የተነሳው። ከዚያ ጊዜ አንስቶ እንግዲህ ኢትዮጵያዊነት እየላላና እነዚህ ከኢትዮጵያዊነት በላይ ብሔረሰብ እየገነነ የብሔረሰብ አርማ እየገነነ ስለመምጣቱም ያውሳሉ። እንግዲህ እንደነ ኦነግ፣ ህዋት፣ ነሻቢያ የመሳሰሉት እንግዲህ ብሔራቸውን መሰረት አድርገውና ብሔራችን በአንድ የመደብ ገዢ ተጨቁኖ የኖረ ነበር እስከ ማለት የደረሰ የታሪክ አረዳድ እንደነበራቸው እናስታውሳለን። እንደውም እኮ በህዋት በበረሃ ደደቢት በረሃ በሚታገልበት ጊዜ ሙዚቃዎቹ ሁሉ በታሪክ ቁርሾ የተሟሹ ስንኞች እንደነበሩ ራሱ የምናስታውሰውና የታሪክ ድርሳኑም የሚያወራን ነገር ነው። እንግዲህ የብሔረሰብ ጥያቄ እንግዲህ ከዛ አንስቶ እንደነበረና ኢትዮጵያዊነትም እንግዲህ ከዛ አንስቶ መላላት እንደጀመረ እሳቸውም አንስተውታል። ይህን የተፈጠረውን በትምህርት ስርዓቱም ላይ
የላላ ነገር በታሪክ አረዳድ ላይ መጥፎ የሆነ ጥላ እንዲያጠላ ያደረገው አንድም የታሪክ ትምህርት አሰጣጥ እንደነበር ያውሳሉ። እንግዲህ አንተም ማስቀደመ እንደጠቀስከው ሁለት አይነት የታሪክ ጻፊዎች አሉ ብለው አስቀምጧል። በተለይም እነዚህ ፖለቲካዊ ስሜትና ፖለቲካዊ ዓላማ የተጫናቸው የታሪክ ጻፊዎች አሉ። እንደዚሁም ደግሞ ታሪክን ታሪክ ነው ብለው የሚዘግቡልንና የሚያሰፍሩልን ሰናጆች እንዳሉ ነው እሳቸው ያስቀመጡት ነገር። ከዚህ አንጻር ሲታይ እንግዲህ አስካውን የመጣንበትን መንገድ ስናየው አብዛኞቹ በታሪክ ቁርሹ የምናያቸው የታሪክ መጻፍቶቻችን ፖለቲካዊ ተጫናቸው አንዱን ብሔር ነጥሎ ብቻ አሁን ላይ የኢትዮጵያ ገዥ መደብ እንደነበረ ባለፉት ዘመናት ለማሸማቀቅና ለመምቻ እንደ በትር ሲጠቀሙበት የነበረ ጉዳይ ነው። እንግዲህ እሳቸው ምንድነው ያነሱት ነገር፣ አሁን ላለንበት ሁኔታ ዋናው ነገር የስልጣን ሽኩቻው ብቻ አይደለም፣ ትልቁን ቦታ የሚይዘው የታሪክ ቅራኔ ነው የሚልም ነገር እንግዲህ አንስተዋል ፕሮፌሰሩ። ሌላው እንደው ከፕሮፌሰሩ ካነሱት ሐሳብ ትኩረቴን የሳበው ኢትዮጵያዊነት ዋና ማዕቀፍ ሆኖ በዚያ ላይ የብሔረሰብ ማንነት በቋንቋ መኩራት መከባበር ላይ አስታራቂ ሐሳብ ማምጣት ይቻላል የሚል ነገር አንስተዋል። ግን ምንድነው ማዕቀፉ ግን ብሔረሰብ ሳይሆን ኢትዮጵያዊነት የሚለው ትልቁን ምስል በዛ ማዕቀፍ ውስጥ ሆኖ ነው እነዚህ የብሔረሰብ መኩራት በቋንቋ ማጌጥ የሚለው ነገር ሊመጣና ሊከተል የሚችለው ብለዋል። አዎ፣ እዚ ላይ ምናልባት ወደ ሌሎች ነጥብ ያለፍክ ስለሆነ ከላይ ያለውን ምናልባት ሳናነገር እንዳናልፍ ምንድነው ቀደም ሲል የነበረው ዘመን ተማሪዎች ወደ ዩኒቨርሲቲ ሲገቡ የመጀመሪያ ዓመት ተማሪዎች ሁሉም ዩኒቨርሲቲዎች ጋር የመጀመሪያ ዓመት ላይ ታሪክ ትምህርት እንደ አጠቃላይ ትምህርት ኮመን ኮርስ ተደርጎ ይሰጥ ነበረ። የማህበረሰቡን አሰፋፈር፣ የኢትዮጵያ ሕዝብ አሰፋፈር በተመለከተ፣ ጂኦግራፊን በጠቅላላ መልክዓ ምድሩን በተመለከተ ይቀርብ ነበረ። የታሪክ አረዳዱም ልክ የሕዝብ የጋራ የምንለው ታሪክ ይቀርብ ነበረ፣ ይማሩ ነበር። እና ከዚያ በኋላ በ1980ዎቹ የአዲስ አበባ ዩኒቨርሲቲ ይሄ ነገር መጎልበት አለበት በሚል የተሻለ ሰነድ ተዘጋጅቶ ትውልዱ የበለጠ ስለ ሀገሩ ማወቅ አለበት የሚል በደንብ ተዘጋጅቶ ሰነድ ለተማሪዎች እንዲቀርብ ተብሎ ሲዘጋጅ ከዚያ ውስጥ አንድ ወይም ሁለት ቃላት ነው ያሉት። አንድ ወይም ሁለት ቃላት የሚሆኑ የአንዳንድ የፖለቲካ ሰዎችን አላስደሰተም። ያ ባለማስደሰቱ ምክንያት እንዳይሰጥ ተደረገ። ከዛ በኋላ ተማሪው ከ1983 ዓመት በኋላ ማለት ነው ተማሪዎቹ ከዛ በኋላ እንዲሁ እንድቀታ የመጀመሪያ የሚፈልጉትን ትምህርት ብቻ ይመርጣሉ። አማርኛም ከሆነ እንግሊዘኛም ከሆነ ወይም ምህንድስናም ከሆነ ወይም ሕክምናም ከሆነ ቀታ ትምህርታቸው እንዲማሩ ይደረጋል። የታሪክ ትምህርት ሲሰጥ የነበረው ቀረ፣ ታጠፈ ማለት ነው። እና የቀረው ለምንድነው? አንድ ወይም ሁለት ቃላት ስላስቀየሟቸው ነው የሚለው። ከዛ በኋላ ያ የታሪክ ትምህርት ከታጠፈ በኋላ ሙሉ በሙሉ ሲቀር አሁን ዛሬ የምናየውን ውጤት አፍርተናል፣ ዛሬ የምናየውን ወጣት አፍርተናል። ያ ማለት ስለ ሀገሩ አንድ የሆነ አረዳድ የለውም። ተነስቶ የአንደኛው ብሔር ፖለቲከኛ ታሪክ አስመስሎ ለዛ ትውልድ ይመግባሉ፣ ለዛ አካባቢ ሰው ይመግበውና ያ አንድ የጋራ ታሪክ ስላልነበረውና ስላልተነገረው፣ ታሪኩ ነበረ ግን ስላልተነገረው ስላልተማረው ለሌሎቹ ዓላማ ጥቅም ላይ ይውላል። እንዲህ እኮ ስለሆነ ነው እንዲህ ነው ተብሎ ይነገረውና ዛሬ የደረስንበትን ውጤት አግኝተናል። እንደውም ከመሀል ሀገር ሳይቀር ኢትዮጵያ ውስጥ ኢትዮጵያ እምብርት ላይ ያለው አካል ኢትዮጵያ ስትፈርስ ማየት ያስደስተኛል ብሎ ሲናገር በጣም ይሰቀጥጣል። ይሄ የታሪክ አረዳዳችን ችግር ላይ ስለነበረ ነው። አንድ ወይም ሁለት ቃላት ታሪክ ውስጥ ስላለ ያን ባለመፈለግ ፖለቲከኞች ናቸው ይህን ተጽዕኖ ያመጡት። እንደውም እኮ እንደውም ምቹ ነበር ከ83 በኋላ ያለው መንግስት እንደዚህ አይነት ነገሮች እንዲፈጠሩ ምቹ ነበር። እንደውም ምቹ መንገዶችን ሲፈጠር ነበር። ይህንንም እንደ አንድ አላማው አድርጎ ነበር ሲንቀሳቀስ የነበረው ብለን በድፍረት መናገር እንችላለን። ምክንያቱም ህወሓት እንግዲህ ከአመጣጡና ከአመሰራረቱ ጀምሮ ስታየው በእንደዚህ አይነት ሀሳቦችን ሲያቀነቅን የመጣ ስለሆነ በታሪክ ላይ ያለው አረዳድም ስለሚታወቅ ስልጣን ላይ ሲወጣ ደግሞ ህጋዊ ማዕቀፍ
አበጅቶለት እንደዚህ አይነት ነገሮችን ቢያደርግ እንደው የሚደንቅም የሚገርምም አይደለም። አዎ። ስለዚህ ምንድነው እንግዲህ ወይ ያንን የተባለውን ቃል ወይም እንደው ቀየጥ ምንድነው የሚባለው ለውጥ አርጎ እባካችሁ ይሄን እንኳን አስተካክሉ ተብሎ ቢሆን ኑሮ ዛሬ አሁን እንደዚህ አይነት የባከነ ወጣት አናገኝም ነበርና ምንድነው የነዛን ቃላት ከመስተካከል ይልቅ በዛ አኩርፈው ነው በቃ ይታጠፍ ተብሎ ይቀርው። ከዛ በኋላ ተማሪው በየቦታው እንደ ፍላጎቱ ከየራሱ ከራሱ ዘውግ በሚመጣ የታሪክ አረዳድ መሰረት በዛ ለክ ይሰጣዋል። ያን ያያዘ አምቦ ሌላ ታሪክ አለው፣ ወሎ ሌላ ታሪክ አለው፣ ትግራይ ሌላ ታሪክ ነው፣ አፋር ሌላ ታሪክ ነው። የተለያየ ታሪክ ይሆንና አንድ ሀገር እስከማን መስል ድረስ የተለያየ አንዱ የሚያወድ ሰው ሌላው ሲያወግዘው ታያለና ይሄ ነገር የመጣው ልክ አንድ ታሪክ ለተማሪዎች ለአዲስ ትውልድ ባለመሰጠቱ ነው የሚል ነገር ነው ያነሱት። እንግዲህ ደግሞ በጣም የሚያነሱትም ነገር አለ ጅማሮች መመለስ አለበት። አዎ። አሁንም የታሪክ ትምህርት እንደገና እንደ አዲስ ሆኖ አንድ የጋራ የምንለው ታሪክ ለወጣቱ ለትውልዱ መሰጠት አለ። ይሄ ነገር ይሄ ብቻ ዛሬ ብቻም አይደለም፣ ኢትዮጵያ ብቻም አይደለም፣ ሌሎች ሀገሮችም የሚጠቀሙበት ነው። አሁን ፈረንሳይ ብትሄድ ፈረንሳይ የፈረንሳይ ታሪክ አንድ ሆኖ ሁሉም ፈረንሳዮች የሚያውቁት ፈረንሳውያን የሚያውቁት አላቸው። ኢትዮጵያ ግን በዛ ደረጃ አይደለም። አንዱ እንድቅድም እንደነገርኩ አንዱ ቦታ ላይ የሚያወግዘውን አንደኛው ቦታ ያወድሰዋል፣ ሌላ ቦታ ላይ የማይታወቀው ሌላ ቦታ ደግሞ ትልቅ አግኝቶ ታየዋለ። ይሄ ነገር ምንድን ነው ያሉት? በእርግጥ የብሔር ብሔረሰቦች መብት መጠበቅ አለበት፣ ቋንቋው መከበር አለበት፣ ትክክል ነው። ግን ከኢትዮጵያ በላይ መሆን የለበትም። እንደ አገር ነው ማሰብ ያለብን። ያኛው አይታወቅ ማለት ሳይሆን መሄድ ይችላል፣ ማሳወቅ ይችላል፣ ማበልጸግ ይችላል። ግን ከኢትዮጵያ በላይ ሲሆን ነው በሽታ የሚሆነው የሚል ነገር አስቀምጠዋል። እስኪ ሌላውን ቀጥል። አዎ። እንደውም ምንድን ነው አሁን ያንተን ሀሳብ ለማጠናከር አንድ የተናገሯት ነገር አለች። አሁን ላይ የብሔረሰብ ማንነትን ክደን ነገር ግን ኢትዮጵያዊነት የበላይ መሆኑን የምናሳይበት ደረጃ ላይ መድረስ አለብን የሚል ነገርም አንስተዋል። እንግዲህ ሌላው እንግዲህ በኤመረስት ፕሮፌሰሩ ላይ ትልቁን ቃለ ምልልስ ላይ ትልቁን ቦታ የያዘው የሀገራዊ ምክክሩን የሚመለከት ነው። ሀገራዊ ምክክሩ እንግዲህ ሂደቶቹ ተጀምረዋል። 11 ኮሚሽኖች ተመርጠው ይፋ ሆነዋል። ግን ብዙ ጥያቄዎች ይነሳሉ ከዚህ ከምክክሩ ጋር ተያይዞ። በተለይም ተጠሪነቱን እንደምታውቀው ለሕዝብ ተወካዮች ምክር ቤት ነው። የሕዝብ ተወካዮች ምክር ቤትን እንደውም መጀመሪያ ተጠሪነቱ ለጠቅላይ ሚኒስትሩ ነበር። ሕጉ ሲረቅ ወይም ደግሞ አዋጁ ከመርቀቁ ሲረቅ መጀመሪያ ሚኒስትሮች ምክር ቤት ፍትህ ሚኒስትሩ ሲያርቅቆ ለሚኒስትሮች ምክር ቤት ካመጣው በኋላ ምንድነው የተደረገው? ለጠቅላይ ሚኒስትሩ እንዲሆን ተደርጎ ነበረ። ከዛ በኋላ ትንሽ እንደማፈር አሉና አይ ይሄ ነገር ብለው ወደ ፓርላማ ቢሄድ ይሻላል ብለው ፓርላማ ነው ተጠሪነቱ። አሁን ቀጥልሽ። አዎ። እንግዲህ በፓርላማም ግን ሆኖ ብዙ አስማሚ አይደለም። ምክንያቱም አንድ ፓርቲ በበላይነት የተቆጣጠረው ፓርላማ በመሆኑ የሚሉ ነገሮች ይነሳሉ። ከዛ በተጨማሪ ደግሞ ራሱ መንግስት ይሄኛው አካል ይሳተፋል፣ ይሄኛው ቡድን አይሳተፍም የሚል ነገር ካሁኑ የማበጀት አዝማሚዎች ስላሉ ምክክሩ ላይ ብዙ ጥያቄ አጭሯል። እንግዲህ እሳቸው ከአገራዊ ምክክሩ ጋር ተያይዞ ያነሱት ነገር ምንድነው? ታሪክን ነው። ቃል በቃል ያሉት ነገር ምንድነው? ታሪክ ትልቅ ስፍራ እንዲኖረው አልፈልግም ነው ያሉት። ብሔራዊ በምክክሩ ላይ የራሱ የፖለቲካ ችግሮች ስላሉብን እነዛ ላይ ትኩረት አድርገን ታሪክ ትልቅ ጫና የሆነ እንደውም ትልቅ ጫና ፈጣሪና አድራጊ ፈጣሪ እንዲሆን አያስፈልግም፣ ብዙ ችግሮች አሉብን፣ ያንን ነገር እንዲፈታ ነው። ከተቻለም ታሪክ ላይ ራሱን የቻለ ምክክር ይደረግ ነው ሲሉ የነበሩት። እንደውም የፖለቲካ ድባቡ በተለይ አሁን ወቅታዊ ያለንበት ሀገራችን፣ ምክንያቱም መንግስት ከመሰረትን እንግዲህ አንድ ዓመት ገና አላስቆጠርንም፣ የፖለቲካ አለመረጋጋትም አለ። ይህ በሆነበት ሁኔታ ምቹ ነው ወይ ለብሔራዊ ምክክሩ ምቹ ነው ወይ የሚል ነገር ተነስቶላቸው ነበረ። ምንድን ነው ያሉት እሳቸው? ብዙ ችግሮች አሉ አገራችን፣ ጦርነቱም ገና አላለቀም፣ ብዙ ችግሮች አሉ፣ ከነዚህ አንጻር ብዙ ጥርጣሬ አለ ምቹነቱ ላይ ብለዋል። እንደውም አንዳንዶች የሚያነሱት ነገር አለ። እንደውም ይሄ የብሔራዊ ምክክሩ በሽግግር መንግስት ስኬታማ ሊሆን የሚችለው የሽግግር መንግስት ሲኖር ነው የሚሉ ሀሳቦች እንግዲህ በስፋት ሲንሸራሸሩ ነበረ። እሳቸው ምንድን ነው ያሉት? ይህም ማድረግ እንግዲህ የተመረጠ መንግስት ያን ሁሉ ምርጫ አድርገን የሽግግር መንግስት ይደረግ ማለት አዎ በጣም አስቸጋሪ ነው እንግዲህ ነበር ያሉት። እንደውም ለመሳካቱ ይሄ ብዙ እንትን አይደለም የሽግግር መንግስቱ
ልክ ነው ምን ነገር ማንስተዋል አው እንደውም ናለባት እዚ ላይ ሌሎችንም ጥላናቸው እንዳንሄድ የምክክር መድረክ ወይም የምክክሩ ኮሚሽን አሁን መሬት ላይ ሲያመቻች አንዳንድ ሰዎች በታሪክ የሚጣረሱ ሰዎች አሉ። አንዱ ወገን ጨቋኝ ሌላው ተጨቋኝ ሆኖ ቆይቷል የሚሉ አሉ። በተለይ አማራው ላይ በጣም እየተከሰሰ እንደሆነ አማራው ላይ በጣም ብዙ ወቀሳዎች አሉበት የሚል ነገር ተነስተው ነበር ጥያቄው ላይና አማራ መቼ ነው ገዥ ሆኖ የሚያቀው የሚል ነገር አንስተዋል። በዛ ደረጃ ነው የተመለከቱና ይሄ ፖለቲከኞች የሚሉት ነው አማ ለራሳቸው ፍላጎት የሚያውሉት እንጂ ገዥ የነበረው ከሁሉም ብሔር ብሔረሰቦች የነበረ ነው። የዛን ሰዓት ግን ከለብሔር አትለውም ነበር። ምክንያቱም አሁን ነው ፖለቲከኞች ይሄን ብሔር ብሔረሰብ የሚለውን ነገር ያመጡት እንጂ ከዛ በፊት ግን ከሁሉም ያገሪቱ ክፍል የመጣ ነው። በውቀቱ በችሎታ የመጣ ነው ስለነበር በዛን ሰዓት ላይ እንደየባላባቱ እንደየሁኔታው ሲያስተዳድር የነበረ ነው። ስለዚህ አንድ አገር ለመመስረት ሁሉ ጊዜም የትም ቦታ ላይ አልጋ ባልጋ አገር አንድ አገር አልተመሰረተም አልጋ ባልጋ በሆነ መንገድ ሁሉም መሰናክሎች ነበሩት። እንዳጋጣሚ ሆኖ ይሁን አይታወቅም ሁሉም አገራት በጦር ነው የተመሰረቱት። ምንም አማራጭ አልነበረም። ግን ያን ጦር ያን ገዥ አካል ብድግ አድርገህ የከሌ ገዥ ነው ብለህ መስጠው አይደለም። ምክንያቱም በዛው ውስጥ በርካታ ከተለያዩ አገሪቱ ክፍል የነበሩ ሰዎች እንዳሉ ይታወቃል። ስለዚህ በታሪክ የከሌ ገዥ ነው ብሎ የሚሰጠው አይደለም ያለው። ስለዚህ ከዚያ ተነስተው የተለያየ አረዳድ ወስደው ነው አሁን ለታሪክ ፖለቲከኞች ወስደው ከዚያ የወሰዱታል እንጂ በትክክል የከሌ ገዥ ነው የሚባልበት ጊዜ አልነበረም የሚል ነገር አመንስተዋል። እንደውም የኤርትራን ጉዳይ አንስተዋል። ስለ ፖለቲከኞችና ስለ ታሪክ አረዳድ ሲገልጹ ኤርትራ ከኢትዮጵያ ካላብራ እንዳልነበረች አድርገው በቀኝ ግዛት እንደነበረች ታሪኩ ከኢትዮጵያ ታሪክ ጋር ምንም ግንኙነት እንደሌለው ህዝቡ ከህዝብ ጋር ምንም ግንኙነት እንደሌለው አድርጎ በመሳል ፖለቲከኞች ኢትዮጵያና ኤርትራን እንዲለያዩ አድርገዋል። ይሄ አንዱ ትልቁ ጥይት ነው። ይሄን የታሪክና የፖለቲከኞች አረዳድ ይሄ ነው እና አንዳንዴ በፖለቲካ ሲሆን እንደ አይነት የማቃቀር ነገር ይመጣል። ስለዚህ አሁንም የገዥና የተጨቋኝ መደብ ምንለው ነገር አይደለም ያሳለፍንበት ጊዜ ያ የአንድ ብሔር የሚሰጠው አይደለም የሚል ነገር ማስተዋል ከዚህ ጋር አያይዘምታነሳው ከሆነ አው እንግዲህ የኤርትራ ጥያቄ ላይ በተመለከተ እንግዲህ ከኢሃፓም ሰዎች የህዋትም እንግዲህ የኤርትራ ጥያቄ የ ቅኝ መገዛት ነው ኤርትራ በኢትዮጵያ ቅኝ ተገዝታለች የሚል ጥያቄ እና ጥሩ ያልሆነ የታሪክ አረዳድ በማንበር እንግዲህ ኤርትራ እንድትገነጠልም አድርጓል። እንግዲህ ይሄን ያለው እንግዲህ የፖለቲካ ጫና ያያየለበት የታሪክ አረዳድ ምን ያህል ለአገር የማይበጅ እንደሆነ እንግዲህ ከዚህ ከኤርትራ በላይ ማሳያ ያለ አይመስለኝም። ለክ ነው እንደ ወደ አገራዊ ምክክሩ ስንመጣ ከዛም አልፎ በተለይ በኦነግ በኩልም ያለውን አንስተው ነበር። ኦነግ ታሪካዊ ጉዳዮች ላይ ነው አይደለም እየተጣረሰ ያለው ወይም ደግሞ ከታሪክ ጋር ምንም ግንኙነት የለውም የሚል ነገር ኦነግ ሸኒ በታሪክ ጋር ከዛ ጋር ምንም ግንኙነት የለውም ኦነግ ያነሳው ያለው ተቃውሞ ኦነግ ያነሳው ያለው አካሄድ ከታሪክ ጋር ምንም ግንኙነት የለውም የሚል ነገር ማንስተዋል። ምናልባት እሳቸው ያነሱበት ዋናው ነጥብ ምናልባት ያችን የተናገሩበት አረፍተ ነገር አጭር ስለሆነች ለብዙ ትርጉም ልትጋለጥ ትችላለች። እንደኔ ትርጉም ግን ኦነግ ያነሳ ያለው ትክክለኛውን ታሪክ ተረድቶ ሳይሆን ትክክለኛ ያልሆነውን ታሪክ እና ፖለቲከኞች ያቀበሉትን እሱን እያኘከ ነው እዚህ የደረሰው እና እንጂ ይሄ ከሌ ገዥ ነበረ ከሌ ገዥ የተባለው ኦሮሞ ላይ እንደዚህ ፈጽሟል የሚለውን በተለየ ታሪክ በተለየ ተረጓጎም በመተርጎም እና ለራሱ በሚመቸው መልኩ አድርጎ ስለሚሄድ ነው እንጂ ያን ያህል በታሪክ ላይ ተነስተው አይደለም የሚል ነገር ማንስተዋል። ምናልባት የተረዳህበት መንገድ አሁን እንግዲህ ከለውጡ አሁን ይሄንን ሐሳብ ሊያነሱ የቻሉበት እንግዲህ ከለውጡ በኋላ የሚታዩ አለመግባባት መንስኤዎቹ 3 ናቸው ብለው እንደሚያምኑ ጠቅሰው ነው። የመጀመሪያው እንግዲህ ጠንካራ የሆነ ሀገረ መንግስት አለመኖር የሚለውን ነገር ነው ያነሱት። እንግዲህ ይሄንን ሲያነሱ ምንድነው ያነሱት እንዳሻው ማሰር እና መግደል ከሚችል መንግስት ለዘብ ወደ አለ መንግስት ስትመጣ የመፍታታትና ሁኔታ እንዳለ ነው ያነሱት። ሁለተኛው ደግሞ ህዋት ወደ መቀሌ ከሸሸ በኋላ እንግዲህ አገሪቷን ለማተራመስና ማዕከላዊ መንግስቱ እንዳይሰከንና እንዳይረጋ ብዙ አይነት አለመረጋጋቶችን ሲያፈጥር እንደነበር ነው ያነሱት። ሶስተኛው ኦነግ ሸኔ ነው ያነሱት። ኦነግ ሸኔ ለምን እንደሚገድል እንቆቅልሽ ነው ያሉት እሳቸው። እንደውም የኦሮሚያ ክልል ጠንካራ የጸጥታ ኃይል እያለው ኦነግ ሸኔ እንደዚህ መግነን በራሱ ጥያቄ ያጭራል ነው ያሉት። በእርግጥ እሳቸው ጥያቄ ሆኖብኛል ነው ያሉት። በእርግጥ እሳቸው የኦሮሚያ ክልል ጠንካራ የጸጥታ ኃይል እያለው ማለታቸው ምናልባት በርካታ ቁጥር ያለው በየዙሩ ልዩ ኃይል ከማስመረቁ አንጻር እና ኦነግ ሸኔ ደግሞ ጥቂት ታጣቂ ኃይል ያለው ኃይል ከመሆኑ ጋር አነጻጽሮ ይመስለኛል። ከዚህ ጋር እያይዘው ምናሉ የኦነግ ሸኔ ጉዳይ
ከታሪክ ጋር የሚያዝ አይደለም ነው ያሉት። ግን አሁን ከዚህ ጋር ደግሞ ምንድነው በርከት ያሉ ጥያቄዎች ናቸው የሚነሱት። ምክንያቱም እዛ አካባቢ ላይ እንግዲህ ኦነክሽን አንድን ሰው ሲገድል በአማራነት ፈርጆ ነው መጀመሪያ በአማራነት ፈርጆ አንተ አያት ቅርማያቶች ሲጨቁሉ ይነበር ምን ሲሉ ይነበር የሚሉ የተዛነፉ የታሪክ ትርክቶችን እንግዲህ በመፍጠር ነው ለዚህ አይነት ነገሮችን ድርጊቶችን ሲፈጽም የኖረው አሁንም እየፈጸመ ያለው። ከዚህ አንፃር ግን ኤመረስት ፕሮፌሰሩ ከታሪክ ጋር አያያዝም ማለታቸው ምናልባት አት እንዳልከው አጭር አረፍተ ነገር መሆኗ ለብዙ ትርጉም ተጋላጭ ሊያደርጋት ይችላል። አላፍታቷትም እሳቸውም ብዙ አልሄዱባትም። ግን የኦነግ ሸኔ አገዳደል ግን ከታሪክ ጋር የሚያያዝ አይደለም ማለት ትንሽ ይከብዳል። ምክንያቱም እንግዲህ ኦነግና ህዋት እንግዲህ በተመሰረቱበት ወቅት እንግዲህ አማራ ገዢ መደብ ነው የሚል የታሪክ አረዳድ እንዳላቸው እንግዲህ ሲመሰረቱ ሲጸነሱ ጀምሮ ያለው የማኒፌስቶቸው የድርጅት ማኒፌስቶቸው በግልጽ ያስቀመጠው ነገር ነው። እንግዲህ የኦነግ ሸኔም እንደዚህ አይነት የታሪክ አረዳድ እንዳለው ግልጽ ነው። ይሄ በሆነበት ግን ከታሪክ ጋር የሚያዝ አይደለም ማለታቸው ለብዙ ጥያቄዎችን የሚፈጠር ነው ወይ ጋዜጠኛው እዛ እንዲያብራሩለት መጠይቅ ቢጠይቅ ኖሮ ምናልባት እንግዲህ ሰፋ ያለ ነገር ማብራሪያ እናገኝ ነበረ። ከታሪክ ጋር ግንኙነት የለውም ማለታቸው የበለጠ ቢያፍታቱት መልካም ነበረ። ምናልባት በሌላ ጊዜ የምናገኛቸው ከሆነኛ ይዘናቸው የምንመጣ ነው የሚሆነው። ፕሮፌሰር ባህሩ ዘውዴ እንግዲህ ሲናገሩ የምክክር ኮሚሽኑን ተስፋ ይጥሉበታል ወይ ተብሎ ሲጠየቁ አሁን ላይ ተስፋ አልጥልም ተስፋ አደርጋለሁ አይባልም፣ ሁሉም ግን በጎ ነገር መመኘት አለበት ጥሩ ተስፋ ማድረግ አለበት እንጂ ይሄ ትክክል አይደለም ይሄ እንደዚህ ነው አካሄዱ እንደዚህ ነው ብሎ አስቀድሞ መኮንን ትክክል አይደለም እንየው ይጀመር ከዛ በኋላ ያለውን የበጎደለ ቢሞላ የተሻለ ነው የሚሆነው ብለው ተናግረዋል። ትልቅ አባባልም ነው ይሄ አባባል። ምናልባት አንዳንድ ጊዜ አስቀድሞ ከሽፏል እንዲብሏ የሚባል ነገር አለ። በእርግጥ እነዚያ እንደዚያ የሚሉ ሰዎችም የራሳቸው አተያይ ያላቸው እነሱም በክፋት ማየት የለብንም ምክንያቱም ያዩት ነገር ስላላቸው ሊሆን ይችላል። ነገር ግን የተወሰነ መንገድ ይራመድ ከዛ በኋላ ክፍተቱ እዚህ ቦታ ላይ ክፍተት አለ እዚህ ቦታ ላይ ጥሩ ነገሮች አሉ እንዲህ ቢሞላ እንዲህ ቢደረግ ብሎ አብሮ አገናኝቶ ከሰማ ነው። በእርግጥ አንዳንድ ጊዜ ሲመሰረት ችግር የለውም አይዟችሁ ይባላልና መጨረሻ ላይ ከተመሰረተና መንገድ ከጀመረ በኋላ ግራና ቀኝ ይዘጋልና እንደዛ እንዳይሆን ትክክል ነው ይጀመር። ከተጀመረ በኋላ ያሉትን ጉድለቶች ቀስ እያሉ እያረሙ መሄድም ደግሞ ትልቅ ነገር ነው። አለመጀመሩ ነው እስከዛሬ ድረስም እንደዚህ ያደረገንና ትልቅ ነገር ነው። ምክንያቱም አንስተዋል ሩዋንዳ እንደዛ አይነት ችግር ውስጥ ገብታ እንደውም ኢትዮጵያ ከዛ ከሩዋንዳ የበለጠ አይደለም ክፉ ግን ሩዋንዳ ከዛ የበለጠ ችግር ውስጥ ገብታ ዛሬ እንደዚሁ ምክክር ኮሚሽን አቋቁማ የተሻለ በታሪክም በምንም አንድ አረዳድ እንዲኖራቸው አድርገዋል። ስለዚህ ይሄ ምክክር ኮሚሽን መጀመሩ ትልቅ ነገር ነው የሚል ነገር አንስተዋልና ተስፋ ሰጥተዋል። አዎ ግን አዎ እሳቸው ተስፋ ሰጥተዋል። ግን ከብሔራዊ ምክክሩ ጋር ምንድነው ተሞክሯል ብዙ ጊዜ እንግዲህ ኢህአዴግ ስልጣኑን በያዘ ሰሞንም እንደዚህ አይነት ምክክሮች ተደርገዋል። ግን ምንድነው አብዛኞቹ ሀገር እንግዲህ ባለሙያዎች እንደሚያነሱት አብዛኛው ምክክሮች የከሸፉበት ምክንያት የመንግስት ጣልቃ ገብነት ነው። ዋናነት የመንግስት ጣልቃ ገብነት ነው። እንግዲህ ዋናው ደግሞ እንደዚህ አይነት ምክክሮች ላይ ውጤቱ የሚወሰነው ሂደቱ ነው። የትም ፍጩ ዱቄቱን አምጩ አገራዊ ምክክሩ ላይ የሚሰራ ጉዳይ አይደለም። ከዚህ አንጻር ስታየው ግን የመንግስት አሁን ብዙ ጊዜ ስጋቶችም ብዙ ሰዎች የሚያድርባቸው ከመንግስት ጣልቃ ገብነት ጋር በተያያዘ ይመስለኛል። ራሳቸውን ያገለሉ አካላትም እንደውም እኮ አንድ የፖለቲካ ፓርቲ መሪ ምንድነው ሲናገሩ የሰማኋቸው ስለ ብሔራዊ ምክክሩና ማይመረጥ እጩዎች ላይ ምናምን ብሎ ከፖለቲካ ፓርቲዎች ጋር በተያዩበት ወቅት እንግዲህ ያልተጠሩ ፓርቲዎች እንደነበሩ ነው ያነሱት። ከ10 ከ15 የማይዘሉ ፓርቲዎች ብቻ ናቸው የተገኙት ሲሉ ነበር። እንግዲህ ሌሎች የፖለቲካ ፓርቲዎች ለምን አልተሳተፉ? ምናልባት ጥቂት ደጋፊና ተከታይ ሊሆን ያላቸው ግን መሳተፍ ነበረባቸው። ይህንን ስታዩ እንግዲህ ከአሁኑ ደግሞ ገደብ እየተበጀለት ነው፣ ይሄ አካል አይሳተፍም፣ ይሄ አካል አይሳተፍም የሚሉ ነገሮች አሉ። በተለይ ችግር ነው ብለህ የምታስበው አካል ከ
ምክክሩ ውጪ አድርገ አይገባም ይልክ ምክክር ማድረጉ ያልተዋጣላቸው እንግዲህ ብዙ ናቸው። ከዛን ጻር ይመስለኛል ብዙሃኑ ተረጣሪም ያደረባቸው ከምክክሩ ጋር ተገናኝቶ ኤመረስት ፕሮፌሰሩ ግን እስቲ ትንሽ ነው ብለዋል። መልካም ልክ ነው። እኛም ትንሽ ነው የሚለውን ሐሳብ እንጋራለን። እንግዲህ ዘሩባቤል የዛሬውን ዝግጅታችን በዚሁ ብናጠናቀቅ መልካም ነው። እንግዲህ እንካቱም እሳቸው ብዙ ነገር ነው የተናገሩት። ከዛ ውስጥ የተወሰነውን በቁንጽሉን ያቀረብ ነው። ተመልካቾቻችን የዛሬው ወቅታዊ ዝግጅታችን በዚሁ ይጠናቀቃል። ፕሮፌሰር ባህሩ ዘውዴ በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ናቸው። እንግዲህ በሪፖርተር ጋዜጣ የተናገሩትን ሙሉን ማየት እና ማንበብ ትችላላችሁ። አብረናችሁ የቆየ ነው እኔ ጎበዜ ሳይና ባልደረባዬ ዘሩባቤል አለማየሁ አብረን ቆይታ አድርገናል። ከሌሎቹ የኛ ቴሌቪዥን መሰናዶዎች ጋር አብራችሁን ቆዩ። መልካም ጊዜ።